17 ሀገራት የተሰበሰቡ ዳኞች ነው ቡናችን የቀመሱት እንደ ተነገረን ሲቀምሱ ከ40ዎቹ ውስጥ የኔ ቡና አንደኛ ወጣ። መጀመሪያ ቡናው ምን አካባቢው በአያያዝ ለም በአዘጋጀት ለም በቃ ለየት አድርገን ነው እኛ ያዘጋጀነውና ጌታ ረርቶን ከመጀመሪያ ከ1450ዎቹ ውስጥ የኔ ነው አንደኛ የወጣው። የኔ ቡና ያው በኢትዮጵያ ካሉት ቡናዎች ተወዳድሮ ተቀምሶ በብዙ ጥናት አንደኛ የወጣ ቡና ነው። ያንን አንደኛ የወጣ በቅርቡ አሁን በለንደን ሀገር አንድ ሴኔ $64 ሁሉ ተሽጧል። ያ $64 ተሽጧል ብቻ ብሎ ሰው ወሬ ከመሰማ እቺን ቡና ብቀምስ እንደ መድኃኒት ነት ይጠቅማል የሚለውን መልእክት ያስተላልፋለሁ። Ethiopia is the birthplace of coffee, and it's that unique combination of soil, of genetics, of altitude that is producing these wonderful coffee flavors. And the competition process has shown how the most discerning buyers around the world are willing to pay for that. የኔ ቡና ያው በውድድር ስለተሸጠ ትንሽ ቡና ነው የተሸጠው። 540 ኪሎ ነው የተሸጠው። ዘንድሮ ደግሞ ብዙ ኪሎ ግራም ወደ ውጪ ልከ ለሀገራችን ዶላር እንደገባ እኔም በሰበን ለማሻሻል ከዚህ የበለጠ አካባቢዎችም ተጠቃሚ እንዲሆኑ በጎነ ላይ ያሉ አጋር አርሶ አደሮችንም ተጠቃሚ ለማድረግ በርትተን እየሰራን Hello.